ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 13 ገበያ ሲሄዱ 朋友 ترجم ጓደኛ ገን ترجم እና እንደማለት ነው ወይም ጋራ የሚለውን ሐሳብ ይገልጽልናል ለምሳሌ ከእሱ ጋራ ከጓደኛዬ ጋራ ከእሷ ጋራ ስንል አንድ ላይ መሆንን ያሳያል ማለት ነው ይቺ ترجم አንድ ላይ ማይ ترجم መግዛት ማይ ترجم መሸጥ ጀገ ترجم ይህ ወይም ይሄ ናገ ترجم يا نجر اندمالت يا دونسي ترجم اكا دوشاو ترجم سنت تيان ترجم جنزب yuan ويم renminbi ويم kuaiqian ترجم يا تشاينا جنزب يميترابت سم美元 ترجم دولار أو元 ترجم يورو بير ترجم بر إثيوبيا جنزب متارع بياني ترجم ركاش قوي ترجم ود جيليان ترجم ترات ويم كواليتي دين ترجم سوق شي场 ترجم جبيع مينبيان ترجم يا بيزنس كارد بتشاينيا غوادينيا لمالت بانيو انلالن بانيو በነገራችን ላይ ያ የሚለው ቃል ከጓደኝነት ጋር ግንኙነት አለው ለምሳሌ ጓደኝነት ወይም ወዳጅነት ለሚለው ቃል ዮይ እንላለን ዮይ ለምሳሌ ያህል በአዲስ አበባ ውስጥ በተለምዶ ወሎ ሰፈር የሚባለው መንገድ ዋናው ስሙ የኢትዮ ቻይና የወዳጅነት ጎዳና ነው ይህ በቻይንኛ ሲተረጎም አይሳይ中國有一路 ነው ሉ ማለት መንገድ ነው የዚህን ቃል ትርጉም ማለትም የ朋友 ትርጉም ካወቀን እስቲ የእሱ ጓደኛ እንዴት እንደሚባል ገምቱ 他的朋友 ካላችሁ በትክክል መልሳችኋል 他的朋友 በፊት እንደተማርነው ደ
የምትለዋ ቃል ባለቤትነትን የምንገልጽባት ቃል ናት። ጓደኛ ማለትን ስለተማርን እስቲ አሁን የሴት ጓደኛ እንዴት እንደሚባል ገምቱ። በቻይንኛ ሴት ማለት ኒ ነው። ኒ ስለዚህም የሴት ጓደኛ ማለት ኒ ፓንዮ ነው። ኒ ፓንዮ ወንድ ለማለት ደግሞ ናን እንላለን። ናን ስለዚህ የወንድ ጓደኛ ለማለት ናን ፓንዮ እንላለን። ናን ፓንዮ ባለፈው ምዕራፍ ስለ ቤተሰብ አገላለጽ ስንማር ህ ማለት እና እንደሆነ ገልጸን ነበር። ህ ለምሳሌ አባቴ እና እናቴ ለማለት ወደ爸爸和我的妈妈 እንላለን። ስለዚህ ህ የምትለዋ ቃል እና ማለት ናት። በቻይንኛ እና ለማለት ሌላም ቃል መጠቀም እንችላለን። ወይም ጋራ የሚለውን ሐሳብ የሚገልጽ ቃል ነው። ለምሳሌ ከአንድ ሰው ጋራ ከእናቴ ጋራ ስንል አንድ ላይ መሆንን የሚያስገነዝብ ቃል አለን ማለት ነው። ይሄም ገን ነው። ለምሳሌ እኔ እና እሱ ለማለት ወይም እኔ ከሱ ጋራ ለማለት ወገንታ ማለት እንችላለን። እኔ እና ጓደኛዬ ወይም ከጓደኛዬ ጋራ እንዴት እንደምንል ገምቱ። ወገን ወደ朋友 ካላችሁ በትክክል መልሳችኋል። አሁን ደግሞ አንድ ላይ የሚለውን ቃል እንማር። ለምሳሌ እኔ እና ጓደኛዬ አንድ ላይ ሆነን እቃ ገዛን ማለት እንችላለን። ስለ ቁጥሮች ስንማር ኢ ማለት አንድ ማለትም ቁጥር አንድ እንደሆነ ተነጋግረን ነበር። ስለዚህ አንድ ላይ ለማለት ኢቺ እንላለን። በቻይንኛ መግዛት ለማለት ማይ እንላለን። ነገር ግን መሸጥ ለማለት ደግሞ ማይ እንላለን። ሁለቱ ቃላት የድምጽ አወጣጣቸው አንድ አይነት ቢመስልም ቶናቸው ግን የተለያየ ነው። ካራክተሮቻቸው ደግሞ ቢመሳሰሉም ትንሽ ግን ይለያያሉ። መሸጥ ለሚለው ቃል በካራክተሩ ላይኛው ክፍል መስቀል የመሰለ ነገር አለ። አሁን ደግሞ በቻይንኛ በጣም የምንጠቀምበትና ዘወትር ከአፋችን የማይጠፋውን ቃል እንማራለን። ይሄም ዶንግሲ ነው። ይህ ቃል በአማርኛ ሲተረጎም እቃ የሚል ትርጉም ይኖረዋል። እንደምናውቀው እቃ ማለት የተለያዩ ነገሮችን የሚወክል ቃል ነው። የእቃውን ምንነት አይገልጽም። የኤሌክትሮኒክስ እቃ ይሁን የመብል እቃ አሊያም ሌላ አይነት እቃ አይገልጽም። በቻይንኛ ዶንግሲ የሚለው ቃልም ልክ እንደዚህ አይነት ትርጉም አለው። ዶንግሲ ቃል በቃል ሲተረጎም ግን ምስራቅ ምዕራብ የሚል ትርጉም አለው። ባለፈው ምዕራፋችን ስለ ሀገሮች አጠራር ስንማር ዶን ማለት ምስራቅ እንደሆነና ሲ ደግሞ ምዕራብ ማለት እንደሆነ አይተን ነበር። ስለዚህ ዶንግሲ ማለት ከምዕራብና ከምስራቅ የመጣ ወይም ከየቦታው የመጣ የሚል ቀጥተኛ ትርጉም አለው። ግን አጠቃቀሙ እቃ እንደማለት ነው። አሁን ደግሞ ወደ አረፍተ ነገራችን እንመለስ። እኔ እና ጓደኛዬ አንድ ላይ ሆነን እቃ እንገዛለን የሚለውን አረፍተ ነገር ወደ ቻይንኛ ለመተርጎም እንሞክር። አሁን የተማርናቸውን አዳዲስ ቃላትን በመጠቀም ይህንን አረፍተ ነገር በቀላሉ ወደ ቻይንኛ መለወጥ እንችላለን።
我跟我的朋友一起买东西。我跟我的朋友一起买东西。 ለምሳሌ ከአንድ ጓደኛዎት ጋራ ሆነው ወደ አንድ ቤጂንግ የሚገኝ ሱቅ ውስጥ እቃ ለማየት ወሰኑ። አንድ ደስ የሚል ነገርም አዩ። በሱቁ ውስጥ ለሚሰሩት ሰዎች የፈለጉትን እቃ ለመጠቆም ቢፈልጉ "这个东西" ማለት ይችላሉ። "这个东西" ይህ እቃ እንደማለት ነው። ያ እቃ ለማለት ደግሞ "那个东西" "那个东西" ማለት ይችላሉ። እንደገመታችሁት ይህ ማለት "这个" ሲሆን ያ ማለት ደግሞ "那个" ነው። የወደዱትን እቃ ለመግዛት ከጅለው ዋጋ ለመጠየቅ ከፈለጉ "这个东西多少钱" ማለት ይችላሉ። "这个东西多少钱" "多少" ማለት ስንት እንደማለት ነው። ብዛትን ለመጠየቅ የምንጠቀምበት ቃል ነው። በነገራችን ላይ "多" ማለት ብዙ ማለት ሲሆን "少" ማለት ደግሞ ጥቂት ማለት ነው። ለዚህም ነው አንድ ላይ ሲሆኑ ብዛትን ለመጠየቅ የምንጠቀምባቸው። "钱" ማለት ደግሞ ገንዘብ ማለት ነው። ስለዚህ "这个东西多少钱" ማለት ይህ እቃ ዋጋው ስንት ነው እንደማለት ነው። አሁን ደግሞ ስለ ተለያዩ ሀገሮች የገንዘብ አይነቶች እንነጋገር። የቻይና ገንዘብ "yuan" በመባል ይታወቃል። "yuan" ነገር ግን ሌላ ስምም አለው። "人民币" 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 በመባልም ይታወቃል። "人民币" ይህ ቃል የህዝቦች ገንዘብ እንደማለት ነው። በተለምዶ ደግሞ የቻይናውያን ገንዘብ "ኳይ" በመባልም ይታወቃል። "ኳይ" ለምሳሌ የሱቁን ባለቤት ይህ እቃ ዋጋው ስንት ነው ወይም "这个东西多少钱" ብለው ከጠየቁ እሱ ደግሞ "30块钱" "30块钱" ብሎ ሊመልስልዎ ይችላል። ይህም ማለት 30 ዩን ነው እንደማለት ነው። ዋጋው 30 ዩን ነው። የአሜሪካ ዶላር ደግሞ "美元" ነው የሚባለው። "美元" እንደምታስታውሱት "美国" ማለት አሜሪካ ማለት ነው። ስለዚህ ዶላር ለማለትም ያቺ "美" የምትለዋን ካራክተር እንጠቀምባታለን። በተመሳሳይ ሁኔታ ደግሞ ዩሮ ለማለት የምንጠቀምበት ቃል "欧元" "欧元" ነው። ስለ ዜግነት በተማርንበት ጊዜ እንዳየነው "欧洲" ማለት አውሮፓ ማለት ነው። ስለዚህ በአውሮፓ የሚጠቀሙበት ገንዘብ "欧元" ይባላል ማለት ነው። አሁን ደግሞ ወደ ሀገራችን እንግባ። ቻይናውያን እኛ እንደምንጠራው ብር የሚለውን ቃል በትክክል ማለት ሊያዳግታቸው ይችላል። የእኛን ገንዘብ ማለት ነው ብር ለማለት ስለሚከብዳቸው የራሳቸው የሆነ ስም ሰጥተውታል። "ቢር" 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 ይላሉ ብር ለማለት ሲፈልጉ። ቀደም ወደ ነበርንበት ሱቅ እንመለስ። እቃውን ወደውት ዋጋውን ጠይቀው ነበር። ዋጋው በጣም ርካሽ ከመሰለውት "这个东西很便宜" ማለት ይችላሉ። "这个东西很便宜" "便宜" ማለት ርካሽ ወይም ውድ ያልሆነ ማለት ነው። ስለዚህ አረፍተ ነገሩ ወደ አማርኛ ሲተረጎም ይህ እቃ በጣም ርካሽ ነው የሚል ትርጉም አለው። እቃው ደግሞ ውድ ሆኖ ካገኙት "这个东西很贵" ማለት ይችላሉ። "这个东西很贵" "贵" ማለት ውድ ማለት ነው። እንደምናውቀው ከዋጋው በተጨማሪ አንድ ማየት ያለብን ነገር ቢኖር የእቃው ጥራት ወይም ኳሊቲ ነው። ጥራት በቻይንኛ "质量" "质量" "质量"
ነው የሚባለው። የአንድ ዕቃ ጥራት ጥሩ መሆኑን ለመጠየቅ ጥራቱ好吗 ማለት ይችላሉ። ጥራቱ好吗 እንደምታስታውሱት ሃው ማለት ጥሩ ማለት ነው። ስለዚህ ጥራቱ ጥሩ ነው ወይ ብሎ እንደመጠየቅ ነው። ጥራቱ好吗 አሁን ደግሞ ሱቅ እንዴት እንደሚባል እንማራለን። ዲን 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 በቻይንኛ ሱቅ እንደማለት ነው። ለልብስም ሆነ ለማንኛውም መደብር እንጠቀምበታለን። ሽቻን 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 ማለት ደግሞ ገበያ ማለት ነው። እንደምናውቀው ገበያ የተለያዩ ሱቆች የሚገኙበት ስፍራ ነው። በነገራችን ላይ አንድ ቃ ገበያ ላይ አለ ለማለት የምንጠቀምበትም ቃል ይሄው ነው። ይህም ማለት እቃው በማንኛውም ገበያ የሚገኝ እንደሆነ ያመለክታል። በንግድ ዓለም ውስጥ ደንበኛ ሊያፈሩ ከፈለጉ አድራሻ መለዋወጥ ይኖርቦታል። ቻይና ውስጥ ቢዝነስ ካርድ መለዋወጥ በጣም የተለመደ ነው። አንድ የተተዋወቁት ሰው ቢዝነስ ካርድ ካለው ለመጠየቅ ከፈለጉ ni you ming pian ma ብለው መጠየቅ ይችላሉ። ሚንግ ፒያን ማለት የቢዝነስ ካርድ ማለት ነው።